ሰላም እንዴት ናችሁ? ይህ ፋርማኪ አካዳሚ ነው። ፋርማሲ ተማሪዎች ለብሔራዊ ፈተና የሚያዘጋጃችሁን የብሔራዊ ፈተናዎች የምንሰራበት ቻናል ነው። ለዛሬ በመጀመሪያ ዲግሪ ተመርቃችሁ የመውጫ ፈተናን በመጠበቅ ላይ ያላችሁ እንዲሁም በድጋሚ የብቃት ምዘና ፈተናን ለመውሰድ ዝግጅት ላይ ያላችሁ የፋርማሲ ተማሪዎች በጤና ሚኒስቴር የተዘጋጀውን ፕራክቲስ ቴስት ቡክሌት 2025 የምንሰራበት ይሆናል። እያንዳንዱን ጥያቄ አጭርና ግልጽ የሆነ መልስ እንሰጥበታለን። ሌሎች ኦፕሽኖች ለምንድን ነው መልስ ያልሆኑት የምናይ ይሆናል ማለት ነው። ኩዌስችን ነምበር 1 a 30-year-old non-HIV patient who is on ART come to a clinic with a complaint of severe headache, fever and weight loss of 2 weeks duration. On physical examination, there is a sign of lymphadenopathy and nuchal rigidity. What is the most likely important history that should be taken during the pharmaceutical care process? ፔሸንታችሁ ኤችአይቪ ፖዚቲቭ የሆነ ኤአርቲ ላይ ያለ ፔሸንት ነው። በምን ኮምፕላይንት መጣ? ሲቨር ሄዴክ እንዳለው፣ ፊቨር፣ ዌይት ሎስ እንዳለው እንዲሁም ፊዚካል ኤግዛም ሲሰራለት ኦን ፊዚካል ኤግዛሚኔሽን ሊምፋዴኖፓቲ ታትስ ኢንላርጅመንት ኦፍ ዘ ሊምፍ ኖድ ፕላስ ኑቻል ሪጂዲቲ ስቲፍነስ ኦፍ ዘ ኔክ እንዳለ ኢንዲኬት ያደርጋል። ፋርማሲቲካል ኬር ፕሮሰስ ለመስጠት የሚያስፈልጋችሁ ወሳኙ ሂስትሪ የትኛው ነው? እዚህ ፔሸንት ላይ ኤ አለርጂ። አለርጂ አክቹሊ ኢትስ ኢምፖርታንት በት ዜር ኢዝ ኖ ኒው ሜዲኬሽን። ከአርቲ ውጭ የተጠቀሰ ምንም አይነት ለአለርጂ ምልክት የሆነ መድኃኒት የለም። ፕላስ ዜር ኢዝ ኖ ሳይን ኦፍ አለርጂክ ሪያክሽን እንዳለ ኢንዲኬት የሚያደርግ እዚህ ፔሸንት ሂስትሪ የተገለጸ ነገር የለም። ኦፕሽን ቢ አድሄራንስ። ኢን ኤች አይቪ ማናጅመንት ትሪትመንት አድሄራንስ ኢዝ ክሩሻል። ለምሳሌ ፑር አድሄራንስ በሚኖርበት ታይም ፔሸንቱ ፕሪስክራይብ እንደተደረገለት ሜዲኬሽን የማይወስድ ከሆነ አፖይንትመንት የማይጠብቅ ከሆነ ኢት ሊድስ ቱ ድረግ ሬዚስታንስ፣ ቫይሮሎጂካል ፌለር ኤንድ ኦፖርቹኒስቲክ ኢንፌክሽንስ ላይክ ክሪፕቶኮካል ሜኒንጃይተስ። እዚህ ፔሸንት ላይ ኢንዲኬት እንደተደረገው ክሪፕቶኮካል ሜኒንጃይተስ ሳይንስ ሲምፕተሞቹን ሊስት ተደርገዋል። ኑቻል ሪጂዲቲ እንዳለ፣ ሊምፋዴኖፓቲ፣ ሲቨር ሄዴክ እንዳለ እዚህ ሊስት ተደርገዋል። ስለዚህ ኢትስ ዲው ቱ ፑር አድሄራንስ ማለት ነው። ስለዚህ እዚህ ጋር ኢምፖርታንት ሂስትሪያችን ማን ነው? አድሄራንስ ነው ማለት ነው። ዋይ ሲ ኢዝ ናት። ለምሳሌ አልኮል ኢንቴክ ስለ ሊቨር ፈንክሽን እያወራን ቢሆን ስለ ድረግ ኢንተራክሽን ቢሆን ኖሮ ሪሊቫንት የሆን ነበር ኦፕሽን ሲ ማለት ነው። በት ኖት አርጀንት ኢሹ። እዚህ ፔሸንት ላይ አርጀንት ኢሹዋችን አይደለም ማለት ነው። ኦፕሽን ዲ ሴክሹዋል ቢሄቪየር ስለ ሪስክ አሰስመንት ስለ ትራንስሚሽን እያወራን ቢሆን ኖሮ ይሆን ነበር። ስለዚህ ኦፕሽን ቢ ኢዝ ዘ ኮሬክት አንሰር ማለት ነው። ኩዌስችን ነምበር 2 a 28-day-old male patient was admitted to a neonatal intensive care unit with a diagnosis of bacterial meningitis. His current medications include ceftriaxone and vancomycin, calculated based on his age and weight. Culture was not done and treatment was started empirically. What is the most likely drug therapy problem in this patient? 28 ቀን የሆነው ኢንቴንሲቭ ኬር ላይ ያለ ፔሸንት ነው። ባክቴሪያል ሜኒንጃይተስ ዲያግኖስ ተደርጓል። ለዛም ሴፍትራና ቫንኮማይሲን ቤዝድ ኦን ሂስ ኤጅ ኤንድ ዌይት እየሰጠው ነው። ስለዚህ ምንድን ነው ዲቲፒው ነው። ከልቸር አልተሰራለትም፣ የተሰጠው ኢምፔሪካሊ ነው። ድረግ ቴራፒ ፕሮብሌሙ ምንድን ነው ነው? አክቹሊ ሜኒንጃይተስ ስፔሻሊ ኢን ኒዮኔትስ ኖት ኦንሊ በባክቴሪያ ብቻ አይደለም የሚመጣው። ሌሎች ለምሳሌ ቫይረስ ኢን ኒዮኔትስ ላይ ስፔሻሊ ዛት ኦፍ ዘ ሄርፐስ ሲምፕሌክስ ቫይረስ ኢዝ ኤ ሲሪየስ ኮዝ ኦፍ ሲኤንኤስ ኢንፌክሽንስ ነው። ስለዚህ አንቲባዮቲክስ ብቻውን ይህንን ከቨር ማድረግ አይችልም። ምን መጨመር አለበት? አንቲቫይራል አሳይክሎቪር ሹድ ቢ አድድ ኢምፔሪካሊ አንቲል ሩልድ አውት ማለት ነው። ስለዚህ ኦፕሽን ኤ ኒድስ አዲሽናል ድረግ ቴራፒ ኢዝ ዘ ኮሬክት ኦፕሽን። ለምን ቢ ሲ ዲ ያልሆኑም? ኢንአፕሮፕሪየት ድረግ ሴሌክሽኑ ኢምፔሪካሊ ኮሬክት ነው። ምክንያቱም ኒዮኔት ላይ እነ ሊስቴሪያ ሞኖሳይቶጂንስ፣ ኔዜሪያ ሜኒንጃይቲስ፣ ጂቢኤስ የሚባሉት እነ ግሩፕ ቢ ስትራፕቶኮከስ ኮመን ባክቴሪያዎች ናቸው። እነዚህም ባክቴሪያዎች ሴፍትራዊዝ ቫንኮ ከቨር ያደርጓቸዋል። ድረግ ሴሌክሽኑ አፕሮፕሪየት ነው ማለት ነው። ሲ አነሰሰሪ ድረግ ቴራፒው ነሰሰሪ ነው ኢንፌክሽን ዲያግኖስ ስለተደረገ ማለት ነው። ዲ አድቨርስ ድረግ ሪያክሽን ሪፖርት አልተደረገንም። ኢዲአር ሪፖርት የተደረገ ነገር ስለሌለ ኦፕሽን ሊሆን አይችልም ማለት ነው። ስለዚህ ኦፕሽን ኤ ኢዝ ዘ ኮሬክት አንሰር። ኩዌስችን ነምበር 3
An 8-year-old male patient came to a dermatology clinic accompanied by his mother. On examination, she has a central clearing surrounded by an advancing red, scaly, elevated border. A potassium hydroxide test was done and the diagnosis is infection, that's tinea capitis. His current medication is griseofulvin 250 mg daily for 6 weeks. What is the most appropriate non-pharmacological intervention for this patient ነው? ያው ፈንጋል ኢንፌክሽን እንደሆነ ኮንፊርም ተደርጓል። ለዛም ታስቲኒያ ካፒቲስ ለዛም ግሪሲኦፍሉቪን እየወሰደች ነው። ስለዚህ አፕሮፕሪየት ነን ፋርማኮሎጂካል ኢንተርቬንሽናችሁ አስ ኤ ፋርማሲስት ምንድን ነው ነው ጥያቄው። ኤ አቮይድ ፋቲ ፉድ፣ ቢ ቴክስ ሜዲሲን ዊዝ ፋቲ ፉድ፣ ሲ ቴክስ ሜዲሲን ቢፎር ፉድ፣ ዲ ቴክስ ድረግ ኦን ኢምፒቲ ስታማክ ይላል። እንደነ ግሪሲኦፉልቪን ያሉ አንቲፈንጋል ሜዲኬሽኖች ፋስት ሶለብል ናቸው። ስለዚህ ቤተርሊ አብዞርብ የሚሆኑት ከፋቲ ሚል ጋር ነው ማለት ነው። ስለዚህ ምንድነው ሪከመንድ የምናደርገው ፋርማኮሎጂካሊ ከፋቲ ሚል ጋር እንዲወስዱ ሪከመንድ እናደርጋለን ማለት ነው። ስለዚህ ኦፕሽን ቢ ቴክስ ሜዲሲን ዊዝ ፋቲ ፉድ የሚለው ኮሬክት ኦፕሽን ይሆናል። ኦፕሽን ኤ፣ ሲ እና ዲ ሚልን ሪከመንድ የማያደርጉ ስላልሆኑ እነሱን ምርጫ ማድረግ አንችልም ማለት ነው። ስለዚህ አንሰር ቢ ኢዝ ኮሬክት አንሰር ማለት ነው። Question number 4. A 62-year-old male patient was admitted to a surgery ward to undergo gastroduodenal surgery. 1 hour before the surgery, he was given ceftriaxone 1 gram IV and treatment continued for 5 days after the surgery. What is the most appropriate measure to be taken for this condition? No? ጋስትሮዲርናል ሰርጀሪ የተሰራለት ፔሸንት ነው። ፕሪኦፕ ላይ ከአንድ ሰዓት በፊት ሴፍትራክዘን ጀምሯል። ያም ለ5 ቀን ቀጥሏል ነው። ስለዚህ አፕሮፕሪየት ሜጀራችሁ ምንድን ነው እንደ ፋርማሲስት? ይህ ላይ ሪኮመንዲንግ ቱ አድ ኒዮማይሲን አድ ማድረግ ናት ስታንዳርድ ኢን ሲስተሚክ ሰርጂካል ፕሮፋይላክሲስ ስታንዳርድ አይደለም። ኦፕሽን ቢ ሪኮመንዲንግ ቱ ስቶፕ ሴፍትራክዘን ዚስ ኢዝ ዘ ኮሬክት ኦፕሽን። ምክንያቱም ሴፍትራክዘን ስታፕ ማድረግ አለብን። ፕሮሎንግድ ፕሮፋይላክሲስ አንቲማይክሮባል ሬዚስታንስን ነው የሚጨምርብን። ስለዚህ ሞስት ሰርጀሪስ ሪኳየር ኦንሊ ሲንግል ፕሪኦፕ ዶዝ። አብዛኞቹ ሰርጀሪዎች ፕሪኦፕ ላይ አንድ ጊዜ ሲንግል ዶዝ ነው የምንሰጠው። ሜቢ ኤክስቴንድ ከሆነ ፖስቶፕ ላይ እስከ 24 ሰዓት ነው ኤክስቴንድ ከሆነ ፖስቶፕ ላይ። ስለዚህ ሴፍትራክዘን ስታፕ መሆን አለበት። ሪኮመንዲንግ ቱ ስቶፕ ሴፍትራክዘን። ሲ ሪፕሌሲንግ ሴፍትራክዘን ዊዝ ሴፋዞሊን። እዚህ ጋር ስለ ድረግ ሴሌክሽን አይደለም እያወራን ያለ ነው። ሶ ኦፕሽን ቢ ኢዝ ኮሬክት። ዲ ሪኮመንድ ቱ ኢንክሪዝ ዶዝ ኦፍ ሴፍትራክዘን። ይህም ኦፕሽን ሊሆን አይችልም። ዶዝ ነው ኢንክሪዝ እያደረግን ያለ ነው። ሃርምነስ ቢጨምር እንጂ ቤኔፊት ምንም አይነት ቤኔፊት የለውም ማለት ነው። ስለዚህ ኦፕሽን ቢ ኢዝ ዘ ኮሬክት አንሰር። ኩዌሽን ነምበር 5. A 23-year-old newly diagnosed HIV patient came to the ART clinic to take her medication after getting adequate counseling from the healthcare provider. Her laboratory result shows a CD4 count of 450 cells per millimeter cube. ኒውሊ ዲያግኖስድ ኤችአይቪ ፔሸንት ነች። ካውንስሊንግ ተደርጎላታል። CD4 ካውንቷ 450 ሴልስ ፐር ሚሊሜትር ኪዩብ ነው። ጥያቄው ፈርስት ላይን ኤአርቲ ሜዲኬሽን የትኛው ነው? ኤ ዚዲፉዲን ፕላስ ዚዲፉዲን ኦር አባካቪር ፕላስ ላሙፉዲን ፕላስ ራልቲግራቪር። ይህ ኦፕሽን ላይክ ለምሳሌ ዚዲፉዲን የያዘ ከሆነ ፕላስ ላሙፉዲን ፕላስ ራልቲግራቪር ቢሆን ይህ ኦፕሽን ላይክ ዚዲፉዲን ሃዝ ሞር ሳይድ ኢፌክት ያለው ኤአርቲ ሜዲኬሽን ነው ኤንድ ሪኳየር ፍሪኩዌንት ዶዚንግ። ለምሳሌ ቢአይዲ ነው የሚሰጠው ዚዲፉዲን። ስለዚህ የምንመርጠው ፈርስት ላይን ሜዲኬሽን ሃይ ኢፊኬሲ የሆነ ዋንስ ዴሊ ዶዚንግ የሆነ ስትሮንግ ሬዚስታንስ ቤሪየር ያለው ቢሆን ሪከመንድድ ነው። ስለዚህ ካሉት አማራጮች ኤ ኦፕሽን ሊሆን አይችልም ማለት ነው። ኦፕሽን ቢ ቴኖፎቪር ላሙፉዲን ፕላስ ኢፋቭሪንስ። ይሄኛውም ድረግ ኮምቢኔሽን ኢፋቭሪንስ ይዟል። ይህ ኢፋቭሪንስ ደግሞ ካውዝ ሴንስ ሳይድ ኢፌክትስ ኤንድ ኢስ ለስ ፕሪፈርድ። ኦፕሽን ሲ ቴኖፎቪር ፕላስ ላሙፉዲን ፕላስ ዶልቲግራቪር። ይህ ኢዝ ፕሪፈርድ ዋን ነው ቢኮዝ WHO ሪከመንድ የሚያደርገው ነው። ኢትዮጵያ ጋር ላይ ነው። ፈርስት ላይን ነው ኤአርቲ ነው ዲዩ ቱ
high efficacy, once daily dosing, and strong resistance barrier. Option C is the correct answer. Option D, abacavir plus lamivudine plus dolutegravir. ይህ ኦፕሽን ደግሞ አባካቪር ምንድነው HLA B አንቲጂን ጂን አለ HLA B 55701 የተባለ ጂን አለ እና የዛን ጂን ቴስቲንግ የሚፈልግ ነው። ያ ቴስቲንግ ያስፈልገዋልና ሂውማን ሊኮሳይት አንቲጂን B5701 አብዛኛዎቹ የዚህ ቴስት አቬይላቢሊቲ ይሄን ቴስት ለማድረግ አቬይላብል አይደለም ቴስቲንጉ ማለት ነው። ስለዚህ ይሄ ኦፕሽን ሊሆን አይችልም ማለት ነው። ዘ ኮሬክት ኦፕሽን ኦፕሽን ሲ ማለት ነው። ኦፕሽን ሲ ይሆናል። ቴኖፎቪር ላሙዲን ፕላስ ዶልቲግራቪር ማለት ነው። Question number 6. A 70-year-old male patient presented to an emergency department with a chief complaint of fever and headache for 4-day duration. On physical examination, he has neutral rigidity and positive Kernig's and Brudzinski signs. Finally, he is diagnosed with acute bacterial meningitis. What is the most appropriate initial step in the management of this patient? ባክቴሪያል ሜኒንጃይተስ እንዳለበት ዲያግኖስ ተደርጓል። ቤዝድ ኦን ሳይንስ ሲምፕተምስ ማለት ነው እንደ ኢንቨስቲጌሽን። ስለዚህ ምንድነው ለባክቴሪያል ሜኒንጃይተስ ኢኒሻል ማኔጅመንቱ ምንድነው ጥያቄው? what is the initial management? ኢኒሻል ማኔጅመንቱ as soon as possible አንቲባዮቲክሱን መጀመር ነው። አድሚኒስተሪንግ አይቪ አንቲባዮቲክስ አፍተር ቴኪንግ ሳምፕል ልክ እንደተወሰደ CSF ሳምፕል ወር ብለድ ሳምፕል እንደተወሰደ ከልቸር ለማድረግ ማለት ነው። ይሄ እንደተወሰደ አይቪ አንቲባዮቲክስ ስታርት ማድረግ መጀመር አለብን ማለት ነው። ስለዚህ ኦፕሽን ኤ ኢዝ ዘ ኮሬክት አንሰር። ኦፕሽን ቢ ዱዊንግ አንቲባዮቲክስ ሰክሰስፉል ቴስት ይሄ ሞርታሊቲ የሚጨምርብን ነው። ስለዚህ ሞርታሊቲ ይጨምራል ሰክሰስፉል ቴስት እስኪደርስ ዲሌይ ስለሚያደርግ ማለት ነው። ኦፕሽን ቢ ኦፕሽን ሊሆን አይችልም ማለት ነው። ሲ ጊቪንግ ስቴሮይድስ ላይክ ፕሪኒሶሎን ይሄ ፈርስት ኦፕሽን አይደለም። ዲ አይደንቲፊኬሽን ኦፍ ፓቶጂን ይሄም ዲሌይ የሚያደርግብንና ሞርታሊቲን የሚጨምር ነው። ስለዚህ the correct answer is answer A ማለት ነው። Question number 7. A 65-year-old female living with HIV and on ART for the last 10 years is presented with a chief complaint of persistent diarrhea and vomiting of 2 weeks duration. She has also treated for toxoplasmosis gondii 1 month ago. Upon investigation, the CD4 count is persistently low and below baseline. Viral load was measured twice and it is more than 20,000 copies per ml in both tests. Finally, treatment failure is confirmed. በስተመጨረሻ ትሪትመንት ፌለር እንዳለ ፈርስት ላይን የተሰጠው ART ሜዲኬሽን ፌል እንዳረገ ኮንፊርም ተደርጓል። ቀጣይ ስቴፓችሁ ምንድነው? ሰከንድ ላይን መጀመር ነው። ሰከንድ ላይን ስንጀምር እንዴት ነው የሚጀመረው ነው ጥያቄው። ስንት ሜዲኬሽን መሆን አለበት? that is the point. Option A, one drug that is suspected of resistance can be replaced by a new one. የተጠረጠረው ሰስፔክት የተደረገው ሬዚስት ያደረገው ሜዲኬሽን እሱን ሪፕሌስ ማድረግ ነው። ART ሬዚስት ሲያደርግ ኖት ሲንግል አይደለም መልቲ ድረግ ሬዚስታንስ ነው ART። ሶ ሚኒመም ኦፍ 2 ሜዲኬሽን ሪፕሌስመንት ያስፈልገዋል ማለት ሰከንድ ላይ ናችን። ሶ ኦፕሽን ኤ ሰፊሽንት አይደለም ማለት ነው። ኦፕሽን ቢ sending her with the same regimen and advising her to be adherent ይሄም ኦልሬዲ ፌል ሊያደርገውን ድጋሚ መስጠት ይሄም ኦፕሽን ሊሆን አይችልም። ሲ a new regimen should be started with at least 2 new drugs ቢያንስ 2 this is the correct option ሲ ማለት ነው። ዲ a regimen that has failed in the past can be initiated ኦልሬዲ ፌል ሊያደርገው ኢኒሺየት ማድረግ ሃርም ነው የሚያደርገው ምንም አይነት ኢምፕሩቭመንት አይኖረውም ማለት ነው ኦልሬዲ ፌል ስላደረገ። ስለዚህ answer C is the correct answer. Question number 8. A 40-year-old female patient was admitted to an internal medicine ward with the diagnosis of stage 4 retroviral infection defined by cryptococcal meningitis. What is the most appropriate initial step in the management of this patient? Starting option A, starting antiretroviral drugs first, followed by antifungal drugs. The patient opportunistic infection develop አርጋለች that's cryptococcal meningitis is due to በፈንጋል የመጣ type of meningitis inflammation of the meninges as the dura mater, pia mater or arachidor mater። ስለዚህ
እንዴት አድርገን ነው አሁን አንቲፈንጋል እና አንታይ ሪትሮቫይራል ሜዲኬሽኑን እንዴት አድርገን ነው የምንሰጠው ነው? ምን ያክል ታይም ጋፕ ያስፈልጋል? ተመሳሳይ ሰዓት ነው መስጠት ያለበት ኦር አንደኛው መቅደም አለበት? የቱ መቅደም ያለበት? ምን ያክል ሰዓት መቅደም አለበት? የሚለው ነገር መታወቅ አለበት። ኤአርቲ ቱ ኤርሊ መጀመር ለምሳሌ ቀደም ብለን መጀመራችን ኦር ሰብሲኩዌንትሊ አንድ ላይ መጀመራችን አይሬስ ሪስክ ነው። ዳትስ ኢሚኖ ሪኮንሲሌሽን ኢንፍላማተሪ ሲንድረም ማለት ነው። ለኤአርቲ ሲጀምሩ ሂደን የነበረው ኢንፌክሽን ኢሚኒ ሲስተም ሪከቨርድ ስለሚያደርግ አግራቤት ያደርጋል ማለት ነው፣ ወርስን ያደርጋል። ስለዚህ መጀመሪያ የነበረውን ኢንፌክሽን ትሪት እናደርጋለን፣ እናክማለን። ላይ ክሪፕቶኮካል ሜኒንጃይቲስ ከሆነ መጀመሪያ ክሪፕቶኮካል ሜኒንጃይቲሱን እናክማለን ማለት ነው። ያን ለማከም ደግሞ ሚኒመም ኦፍ 4 ዊክስ ያስፈልጋል ማለት ነው። ለምሳሌ ኦፕሽን ኤ ስታርቲንግ አንታይ ሪትሮቫይራል ድረግስ ፈርስት ፎሎድ ባይ አንቲፈንጋል ድረግስ፣ ይሄ ለአይኤስ ሪስክ ስለሆነ ኦፕሽን ኤ መልስ ሊሆን አይችልም። ኦፕሽን ቢ ስታርቲንግ ቦዝ አንታይ ሪትሮቫይራል ድረግስ ኤንድ አንታይ ፈንጋል ድረግስ አት ዘ ሰም ታይም፣ ይሄም ኦፕሽን ሊሆን አይችልም። ለአይአርአይኤስ ወይም ደግሞ ኢሚኖ ሪኮንሲሌሽን ኢንፍላማተሪ ሲንድሮም ሪስክ ስለሆነ አንድ ላይ መጀመራችን ኦፕሽን ቢ መልስ ሊሆን አይችልም። ሚኒመም 4 ዊክስ አንቲፈንጋል ከጀመርን በኋላ ነው ያን ከ4 ሳምንት በኋላ ኤአርቲ ሜዲኬሽን የምንጀምረው ማለት ነው። ስለዚህ ቢ ሊሆን አይችልም። ሲ ኢኒሺየቲንግ አንታይ ፈንጋል ድረግስ ፎሎድ ባይ አንቲቫይራል ድረግስ ዊዚን 2 ዊክስ፣ ይህም ቱ ኤርሊ ነው፣ ቢያንስ 4 ዊክስ ስለሚያስፈልግ ኦፕሽን ሲ መልስ ሊሆን አይችልም ማለት ነው። ኦፕሽን ዲ ኢኒሺየቲንግ አንታይ ፈንጋል ድረግስ ፎሎድ ባይ አንታይ ሪትሮቫይራል ድረግስ አፍተር 4 ዊክስ፣ ይህ ኢዝ ዘ ኮሬክት ኦፕሽን። ከ4 ሳምንት በኋላ አንቲፈንጋል ጀምረን ትሪት እያደረግን 4 ሳምንት ከቆየ በኋላ ኤአርቲ ሜዲኬሽን እንጀምራለን። ኢትሃዝ ሎው ሪስክ ኦፍ ኤአሪስ ማለት ነው። ስለዚህ ኦፕሽን ዲ ኢዝ ዘ ኮሬክት አንሰር። ኩዌሽን ነምበር 9 A 22-year-old male student was brought on a psychiatric OPD of a hospital by his friends after they found him talking and laughing alone. ብቻውን እየሳቀ ብቻውን እያወራ አግኝተው ወደ ሳይካትሪክ ኦፒዲ ይዘውት ይመጣሉ። he became aggressive with communicating with people፣ ከፒፕሎች ጋር ኮሚኒኬት ሲያደርግ አግሬሲቭሊ ነው። ፕላስ on mental status examination he has decreased and disorganized speech, most probably ስኪዞፈርኒያ ዴቨሎፕ አድርጓል ማለት ነው። ስኪዞፈርኒክ ፔሽንት የመጣው። ስለዚህ what is the most appropriate history for pharmaceutical care in this patient ነው። ፋርማሲካል ኬር ለመስጠት እጅግ የሚያስፈልጋችሁ ሂስትሪ የትኛው ነው? ይህ ላይ ፓስት ሜዲኬሽን ሂስትሪ this is essential፣ እጅግ ወሳኙ የሚያስፈልጋችሁ ሂስትሪ ነው። ለምን? እስቲ ሌሎች ኦፕሽኖችን መጀመሪያ ነው። ፓስት ክሮኒክ ሜዲካል ሂስትሪ፣ ፓስት ክሮኒክ ኢልነስ ላይክ ሪሌትድ ፎር ኢሚዲየት ለአኪዩት ሲምፕተም፣ እዚህ ጋር እንደተጠቀሰው ለአኪዩት ማኔጅመንት ያን ያህል የሚያስፈልገናል ክሮኒክ ሜዲካል ሂስትሪ ማለት ነው። ፓስት ላቦራቶሪ ኢንተርቬንሽን፣ ይህም ለአኪዩት ያን ያህል ኖት አርጀንት ኢን አኪዩት ሳይካትሪክ ስቴት ማለት ነው፣ ያን ያህል የሚያስፈልገን አይደለም። ኦፕሽን ዲ ከረንት ኤንድ ፓስት ሳይካትሪክ ሂስትሪ፣ አክቹሊ ይሄ ኢምፖርታንት ነው ግን ስፔሲፊክ አይደለም፣ ልክ እንደ ሜዲኬሽን ማለት ነው። ስፔሲፊክ አስ ሜዲኬሽን በሂስትሪ ኦፍ ድረግ ቴራፒ ዲሲሽን። ስለዚህ ፓስት ሜዲኬሽን ሂስትሪ ወሳኝ። ለምሳሌ ፔሸንቱ ሰብስታንስ ኢንዲዩስ ሳይኮቲክ ሆኖ ሊሆን ይችላል፣ ኦር ዲው ቱ ቴኪንግ ሳይኮቲክ ሜዲኬሽኖችን ወስዶ ሊሆን ይችላል፣ ዋቴቨር ማለት ነው። ስለዚህ ፓስት ሜዲኬሽን ሂስትሪ ኢዝ the most appropriate history for pharmaceutical care ማለት ነው። ስለዚህ ኦፕሽን ኤ is the correct answer. Question number 10, a 45-year-old female patient newly diagnosed with MDD, that's major depressive disorder, come to an OPD pharmacy after she took fluoxetine 20 mg for 1 week. She is not happy with his management because her problem is not resolved and she requested to change the medication. በኤምዲዲ የመጣች 45 ዓመት ታካሚ ነች። ኒው ዲያግኖሲስ ማጀር ኤምዲዲ ኒውሊ ዲያግኖስድ ነች። ለዛም 20 ሚሊግራም ፍሎክሲቲን እየወሰደች ነው ፎር 1 ዊክ። ለአንድ ሳምንት ወስዳ ግን ሪከቨርድ ስላልሆነች ኦር ኤኒ እስካሁን ህመሟ ሪከቨርድ ስላላደረገ she's not happy with this management because her problem is not resolved and she requested to change the medication.
ሜዲኬሽኑ እንዲቀየርላት ሪኩዌስት ትጠይቃለች ማለት ነው። እንደ ፋርማሲ ቀጣይ ስቴፓችሁ ምን ሊሆን ይችላል ነው? ዋት ኢዝ ዘ ኔክስት ሞስት አፕሮፕሪየት ስቴፕ ኢን ዘ ማናጅመንት ኦፍ ዲስ ፔሸንት ኬዝ ነው። እንደነ ፍሎክሲቲን ያሉ ሴሌክቲቭ ሴሮቶኒን ሪአፕቴክ ኢንሂቢተር ላይክ ፍሎክሲቲን ኢፌክታቸውን ለመጀመር ሚኒመም ኦፍ 2 to 4 ዊክስ ያስፈልጋቸዋል ቱ ሾው ኢምፕሩቭመንት ማለት ነው። ስለዚህ ምንድነው ካውንስል ልናደርጋት የምንችለው ኦልሞስት ከአንድ ሳምንት በኋላ ነው የመጣችው ፔሸንቷ። ኤክስትራ 2 ዊክ እንድጠብቅ ነው ሪከመንድ ልናደርጋት የምንችለው ማለት ነው። እስቲ ኦፕሽኖቹን እኔ ኤ ኢንክሪዚንግ ዘ ዶዝ ኦፍ ፍሎክሲቲን፣ ይሄም የመጀመሪያ እርምጃችን ሊሆን አይገባም። ስዊቺንግ ቱ አናዘር አንቲዲፕረሳንት፣ ይህም ፕሪማቹር ነው። ኢፌክቲቭነሱን ሳናይ ወደ ሌላ ሜዲኬሽን አንቀይርም። ሲ ኮምባይኒንግ ዊዝ አናዘር ሜዲኬሽን፣ ዚስ ኢዝ ኦልሶ ሰከንድ ላይን ነው። ዲ ካውንስል ቱ ቴክ ዘ ሜዲሲን ፎር ኤክስትራ 2 ዊክስ ኤንድ ካም ባክ አጌን፣ ለተጨማሪ 2 ሳምንታት እንድትወስድ አድርገን ተመልሳ እንድትመጣ ማድረጋችን ኢዝ ዘ ኮሬክት ሜዥር ማለት ዘ ኮሬክት ስቴፕ ማለት ነው። ስለዚህ አንሰር ዲ ኦፕሽን ዲ ኢዝ ዘ ኮሬክት አንሰር። ይህን ይመስላል። እንግዲህ ይህን እንደዚህ መሰል ጥያቄዎች እንደርሷችሁ ሰብስክራይብ እና ላይክ አድርጉን። በቀጣይ እንገናኛለን። መልካም ጊዜ